الجون. ልዩ ከሰዓት ነው ይሄ ልጆቼን ይዤ የቅዱስ ጊዮርጊስ ታዳጊ ቡድን መሪ ነኝ ልምምድ በማድረግ ላይ ያለን ከአዲስ አበባ ፉትቦል ፌዴሬሽን ፕሮጀክት ጋር ለመጋጠም ሬሞ ከብዙ ዓመት በኋላ ቢጫማ ላይ የለበሱ በሱ ዕድሜ ድሮ ሱሲ በተጫዋት በነበረበት ጊዜ እንደሱ ያሉ ልጆች ስላየ በጣም ስሜት ተነክቶ ወደኛ መጥቶ መታወቂያውን አውጥቶ አሳይቶኝ ለሁላችንም በጣም ኢሞሽናል የሆነ ጊዜ ነው አሁን እያሳለፍን ያለው ሬሞ በጣም ከፍተኛ ስሜት ውስጥ ነው ያለው ምክንያቱም መታወቂያው ላይ እንደማየው ልክ እንደነሱ ጨቅላ ልጅ በነበረበት ጊዜ ይህም ማህል ያለብሶ የታዳጊ ቡድን የጊዮርጊስ ተጫዋች ሆኖ ከብዙ ዓመት በኋላ ደግሞ ራሱን በሌላ ሁኔታ ማየት ስለቻለ በጣም አስደሳች ጊዜ እያሳለፍን ያለው እኔም ይህም በማለቴ በጣም ደስተኛ ነው። ስቤ እኔ ሰለሞን አማር ይባላል። እኔ ሰለሞን አማር ይባላለሁ። የቅዱስ ጊዮርጊስ ወጣትና የታዳጊ ቡድን መሪ ነኝ። ሬሞ እርግጠኛ ነኝ ይህን ወስዶ ሰሜን አሜሪካ አሳይቶ ብዙ የጊዮርጊስ ወዳጆች አሉና ከእነዚህ ልጆች ጋር ለመስራት እንደሚፈልጉ ለወደፊት ተስፋ አደርጋለሁ። አመሰግናለሁ። ጨዋታው የሚገቡት የጊዮርጊስ ምርጥና የአዲስ አበባ ምርጥ ታዳጊ ወጣቶች ነው የሚጫወቱት። ለእነዚህ ታዳጊ ወጣቶች ሞራል ያስፈልጋል። Now's the idea.